ሰላም ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው ማለት ነው። በዛሬ ለሰናችን ዩኒት 1 ሪቪው ኤክሰርሳይዝ ፓርት 1ን ሰፋ ባለ ማብራሪያ ይዤላችሁ ቀርብ ያለው። ለዩቲዩብ ቻናሉ አዲስ ሆናችሁ ሰብስክራይብ እንዲሁም ሼር ያደርጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ኢንትራንስ ኤግዛምን ቀለል ባለ መልኩ መዘጋጀት ትችላላችሁ ማለት ነው። ወደ መጀመሪያው ጥያቄያችን እንግባ። እንግዲህ choose the best answer ነው ወይም choose the correct answer from the given alternative ከሚሉ ጥያቄዎች መካከል የመጀመሪያው ጥያቄ የምናየው solution is a heterogeneous mixture, B homogeneous mixture, C suspension, D colloids ነው ይላል። እንግዲህ ሶሉሽን ብለን የምንጠራው it is a homogeneous mixture of solute and solvent የሶሊድ እና የሶልቨንት homogeneous mixture ምን ተብሎ ይጠራል ማለት ነው? ሶሉሽን ብለን እንጠራዋለን ማለት። ስለዚህ ሶሉሽን is types of homogeneous mixture ነው ማለት ነው። So the answer is B. Question number 2, soda water is an example of soda water ብለን የምንጠራው types of water ነው፣ ግን በውስጡ ካርቦን ዳይኦክሳይድ ጋዝን እና በወተር ዲዞልቭ የሆነ ካርቦን ዳይኦክሳይድ ማለት ነው። እሱን ነገር ስለያዘ so ጋዝ ካርቦን ዳይኦክሳይድ and solvent liquid water ያለው ጋዝ ምን ብለን እንጠራዋለን ማለት ነው? ጋዝ liquid solution ብለን እንጠራዋለን ማለት ነው። Soda water is an example of a liquid solution. It's not liquid solution. It contains gas, carbon dioxide and liquid water. So gas liquid solution ብለን እንጠራዋለን። B gas liquid. Yes, the answer is gas liquid solution. C solid liquid solution. It's not solid liquid solution. ሶዳ ዋተር ሲባል ሁልጊዜም ካርቦን ዳይኦክሳይድ የያዘ ኮምፖነንት ነው ማለት ነው። ላይክ አምቦ ዋተር አይነት ማለት ነው። እንደዚህ አይነት ነገር። ዲ ጋዝ ሶሉሽን ሶሉሽን በመጠራቸው ላይክ ኤር ነው። ብዙ ኮምፖነንት በውስጡ የያዘ እንደ ናይትሮጅን፣ እንደ ኦክሲጅን እንደነዚህ አይነት ነገሮችን የያዘ ጋዝ ሶሉሽን ብለን እንጠራዋለን ማለት ነው። ስለዚህ ለኩዌስችን ነምበር 2 አንሰራችን ቢ ነው ማለት ነው። ጋዝ ሊኩዊድ ጋዙ ካርቦን ዳይኦክሳይድ ነው፣ ሊኩዊዱ ዋተር ነው ማለት ነው። Question number 3, which of the following substances are not readily miscible with each other? እንግዲህ ሶሊድ በሶልቨንት ዲዞልቭ የሚሆነው according to the principle of chemistry like dissolves like polar substance dissolved by polar substance, non-polar substance dissolved by what? Non-polar substance. ስለዚህ polar substance can miscible with polar, non-polar substance can miscible with non-polar, but non-polar cannot dissolve with polar. non-polaሮቹ በፖላር ዲዞልቭ መሆን አይችሉም ማለት ነው። ኤ ላይ ቤንዚን ተሰጥቶናል። ቤንዚን and carbon tetrachloride. ቤንዚን non-polar substance ነው and also carbon tetrachloride non-polar substance ነው። እነዚህ እንግዲህ ፖላር እና ነን ፖላር በመጠራቸው ግሬድ 11 ዩኒት 3 ላይ ቪዲዮ ለቀላችሁ እሱ ማየት ትችላላችሁ። ፖላሪቲ ማወቅ ብዙ ጥያቄዎችን ከቨር እንድታደርጉ ያደርጋቸዋል። በተለይ ኢንተርሞለኪውላር ፎርስን ስታውቁ ፊዚካል ፕሮፐርቲያቸውን ብዙ ነገራቸውን ከቨር ማድረግ የምትችሉ ፖላሪቲ ማወቅ ነው። ስለዚህ ዋን ሰብስታንስ ሶሉብል ባይ አዘር መሆኑን የምናውቀውም ፖላሪቲ ስንለይ ነው ማለት ነው። ስለዚህ ቤንዚን ኢኳል ሼሪንግ ኦፍ ኤሌክትሮን ቢትዊን አተም ስላለው ነን ፖላር ሰብስታንስ ነው ማለት ነው። ስለዚህ ቤንዚን ነን ፖላር ሰብስታንስ ነው። ካርቦን ቴትራክሎራይድም ምንድነው ማለት ነው? ነን ፖላር ሰብስታንስ ነው። ሌላኛው ኢታኖል it is polar substance because it contains hydrogen bond and water also it is polar substance. polar dissolved by polar, ኤ ላይም ነን ፖላር dissolved by what? ነን ፖላር። ስለዚህ ኤም ላይ ያለው ሚሲብል ነው like dissolves like ነን ፖላር በነን ፖላር dissolve ይሆናል። ይሄኛው ደግሞ ኢታኖል it is types of alcohol hydrogen bond ያለው it is polar, water polar ነው so polar dissolved by polar it is possible. C ethanol it is polar substance but carbon tetrachloride is non-polar substance. polar substance cannot dissolve with non-polar substance. ይሄኛው immiscible ናቸው፣ miscible አይባሉ ማለት ነው። not miscible ከሚባሉት መካከል ወይ መቀላቀል የማይችሉት ኢታኖል with carbon tetrachloride ማለት ነው። D methanol
and water methanol hydrogen bond አለው it is polar water it is polar it is miscible ነው ማለት ነው ስለዚህ answer is C ነው መልሳችን polar በነን polar dissolve አይሆንም ማለት ነው question number 4 rate of dissolution is largely depends upon rate of dissolution የምንጠራው speed at which solid substance dissolves solvent substance ሶሊቱ በሶልቨንት ዲዞልቭ የሚሆንበት ፍጥነት ሬት ኦፍ ዲዞሉሽን ብለን እንጠራዋለን ስለዚህ ሬት ኦፍ ዲዞሉሽን ዲፔንድ የሆነበት ነገር የትኛው ሞስትሊ ዲፔንድ የሚሆንበት የትኛው ኤ ዘ ኢንተርፓርቲክል ፎርስ ሁሉም ላይ ያለ ነው ግን ሞስትሊ ብለን እናንጠራው እንችላለን ምክንያቱም ለምሳሌ ሶሊድ የሆነ ሶሊድ ቢኖረን በወተር ዲዞልቭ ለማድረግ ግዴታ ሰርፌስ ኤሪያ ወሳኝ ነገር አለበት ማለት ነው B surface area of solid the answer is B ሁልጊዜም ለሶሊድ በትልቁ አፌክት ሊያደርገው የሚችለው ሬት ኦፍ ዲዞሉሽን ፓውደር እና ነን ፓውደር ብለን የምንከፍለው ወይንም ሰርፌስ ኮንታክት ኤሪያ የሶሊዱ በሶልቨንት ኮንታክት የሚያደርግበት ለምሳሌ ነን ፓውደር ቾክን በወተር ዲዞልቭ ማድረግ እና ፓውደር የሆነ ቾክን በወተር ዲዞልቭ ማድረግ ፋስት የሚባለው ፓውደር ወይም ሞር ፋይን የሆነው ነው ማለት ነው ስለዚህ መልሳችን ቢ ነው ሰርፌስ ኤሪያ የሶሊድን ሬት ኦፍ ዲዞሉሽን አፌክት ያደርገዋል ማለት ነው ሲ ዘ ቴምፕሬቸር ኦፍ ዘ ሲስተም ለምሳሌ ብሎክ የሆነ ነገር በወተር ዲዞልቭ እናደርግ ብንል ወደ ፓውደርነት ካልቀየር ነው ቴምፕሬቸር ብንጨምርም ሬቱ ላይ ጨምር ይችላል ማለት ነው ስለዚህ ይሄንኛው ማየት ያለብን ለሶሊድ ሰብስታንስ ትልቅ ፋክተር ተብሎ የሚጠራው ሰርፌስ ኤሪያ ነው ማለት ነው ለሶሊድ ማለት ነው ዲ ዘ ፕሬሸር ኦፍ ዘ ሲስተም ፎር ጋዝ ነው ቴምፕሬቸር ለጋዝ ላይ ያው እንደ ኔጌቲቭ ነው የምንቆጥረው ግን በጣም አፌክት የሚያደርገው ለሊኩዊድ እና ለሶሊድ አፌክት ያደርጋል ከሁሉም ግን የሶሊድን ትልቅ ፋክተር ተብሎ የሚጠራው ሰርፌስ ኤሪያ ነው ማለት ነው እና the answer is B question number 5 which of the following statement is not correct A pressure has little effect on the solubility of liquid and solid pressure liquid ላይ እና solid ላይ little effect ይኖራል በብዙም አፌክት ባያደርግም ግን little effect ይኖራል especially liquid ላይ ማለት ነው B the solubility of most solid increase with increasing temperature with increasing temperature solubility of solute increase ከአንዳንድ ኮምፓውንዶች በስተቀር ላይክ ሶዲየም ሰልፌት ከነሱ በስተቀር ለብዙዎች ሶሊድ ለሆኑ ሰብስታንስ ሬት ኦፍ ዲዞሉሽናቸውን እንዲጨምር ያደርጋል ምን ቴምፕሬቸር ማለት ነው C the solubility of gas in water increase with increasing temperature ይሄኛው ፎልስ ነው ምክንያቱም ቴምፕሬቸር ለጋዝ ፋክተር አለው በጣም ከባድ የሆነ ፋክተር አለው with increasing temperature for gas solute and liquid solvent solubility decrease ያደርጋል because particle of gas far apart each other ይሆናል no more contact or no formation of solvation ባነገር ወይም solid particles that are surrounded by solvent ይሄን ነገር ሊከሰት አይችልም ማለት ነው ስለዚህ ሲ ላይ ያለው solubility of gas increases increasing temperature የሚለው not correct decrease የሚያደርገው gas solid ስላለ ማለት ነው question number 6 quantitative relationship between gas solubility and pressure is given by Henry's law Henry's law ምንድነው ስቴት ያደርገልን solubility of gas directly proportional to their partial pressure of gas the proportional constant to Henry's constant ብለን እንጠራዋለን kH times what partial pressure of gas አለ ማለት ነው ይሄንን ጋዝ 1 ጋዝ 2 ወይንም concentration 1 concentration 2 pressure 1 pressure 2 ሲኖረን ምንድነው ደግሞ C1 over C2 which is equal to C1 over P1 which is equal to C2 over P2 ይመጣ ማለት ነው
ምክንያቱም ኢንሌት ፕሬሸር አካፍሉት ኢንሌት ፕሬሸር ስታካፍሉ KH ታገኛላችሁ። ሶ C1 P1 which is equal to C2 P2 የሚል ነገር እንጠቀማለን ማለት ነው። ስለዚህ ይሄንን የሰራልን ደግሞ ሄነሪስ ሎው ተብሎ ይጠራ ማለት ነው። A ራውልት ሎው አይደለም፣ አይዲያል ነን አይዲያል ሶሉሽን ያወራን። B ሂስ ሎው ነው፣ ይሄ ስለ ሂት ኦፍ ኢታልፊ ነው። C ሄነሪስ ሎው ሶ ዘ አንሰር ኢዝ C ሄነሪስ ሎው። D ዳልተንስ ሎው ስለ ፓርሻል ፕሬሸር። question number 7 when non-volatile solute is added to a pure solvent non-volatile solute ከሆነ ፒውር ሶልቨንት ላይ አድ በምናደርግበት ጊዜ የሶሉሽን ባህሪ ይኖሩናል። ኮሊጌቲቭ ፕሮፐርቲ ብለምጠራቸው ፕሮፐርቲ ኦፍ ሶሉሽን አለ። ያ ማለት ላይክ ቫፐር ፕሬሸር ሎሪንግ ዲው ቱ ዘ አዲሽን ኦፍ ነን ቮላታይል ሶሊድ ቫፐር ፕሬሸር ኦፍ ሚክስቸር ዲክሪዝ ያደርጋል። ሌላው ቦይሊንግ ፖይንት ኤሊቬሽን ዲው ቱ ዘ አዲሽን ኦፍ ነን ቮላታይል ሶሊድ ቦይሊንግ ፖይንትስ ኦፍ ሚክስቸር ኦር ቦይሊንግ ፖይንትስ ኦፍ ሶሉሽን ኢንክሪዝ ያደርጋል። ሌላኛው due to the addition of non-volatile solute freezing points of a mixture or solution decrease ያደርጋል። አራተኛው due to the addition of non-volatile solute osmotic pressure of a mixture or solution increase ያደርጋል። ስለዚህ ወደ ምርጫ ስንገባ vapor pressure of the solvent decrease ይላል። yes vapor pressure of the solvent decrease ነው የሚለን። የሶልቨንቱ vapor pressure ይቀንሳል ማለት ነው። እዚህ ላይ በጣም ትክክል ነው። ሚክስቸሩ ነው የሚቀንሰው። ቢ vapor pressure of the solvent increase አይጨምርም። ኤ ላይ ይቀንሳል። yes ትክክል ነው። ሲ boiling points of the solution decrease not decrease it is elevated ይጨምራል ይሄኛው። ዲ freezing points of the solution increase freezing points of the solution depress ነው የሚያደርገው ይቀንሳል ይሄኛው። so the answer is vapor pressure of the solvent decrease or vapor pressure lowering ብለን እንጠራዋለን ማለት ነው። question number 8 which of the following is not true about ideal solution ideal solution እንግዲህ ሶሉሽን በሁለት እንከፍለዋለን ideal solution and non ideal solution ideal solution በመጠራቸው ከምርጫው በፊት የሆነ ነገር እንገራችሁ ideal solution በመጠራቸው አንደኛ solute and solvent ሶሊድ ሶልቨንት ኢንተራክሽን ይሄ ኢንተራክሽን ከምን ጋር እኩል ነው? ከሶሊዩት ጋር እንዲሁም ደግሞ ከሶልቨንት ጋር እኩል ነው ማለት ነው። ኢንተራክሽን ቢትዊን ሶልቨንት ከሶሊዩት ኤንድ ዋት ከሶሊድ ሶልቨንት ኢንተራክሽን ጋር ተመሳሳይ ነው። ዱሪንግ ሚክሲንግ ኦፍ ሶሊድ ዊዝ ሶልቨንት ቼንጅ ኢን ቮሊዩም which is equal to 0 ነው። there is no expansion or contraction ኮንትራክት ማያደርግላችሁም ኤክስፓንድ ማያደርግም ወይም ኮምፕረስ አያደርግም ኤክስፓንድ ማድረግም አይችልም። that means change in volume 0 ነው ማለት ነው። ሌላኛው heat of formation of solution which is equal to 0 ነው። ሌላው ፓርቲክሎቹ ሲሚላር ሞለኪውሎች ናቸው the same polarity ያላቸው እነሱ ምንድናቸው ማለት ነው? ideal solution ፎርም ያያቸው ለምሳሌ ቤንዚን and ቶሊን both are non polar so ሲሚላር ሞለኪል ስለሆኑ ፎርም የሚያደርጉት ሶሉሽን አይዲያል ሶሉሽን ይባላል። ምንም የቮሊዩም ኤክስፓንዴሽን አይኖርም ወይም ቮሊዩም ኤክስፓንድ አያደርግም። ሁለቱም ሚክስ ስናደርግ ሁለተኛ ሂት ማይፈጥርም ወይንም ሪሊዝ አያደርግም። እነዚህ ነገሮችን ማየት ትችላላችሁ አይዲያል ሶሉሽን ብለን የምንጠራው። ስለዚህ ለዚህ ምርጫችን ላይ ስንገባ A the volume of the ideal solution is the sum of what it is pure component yes partial component ሰማቸው ግዴታ ነው ማለት ነው። ቶታል ቮሊዩም ለምሳሌ mixture of A B C ቢኖረን partial pressure of A plus partial pressure of B plus partial pressure of C which is equal to a mixture ወይም የሶሉሽኑ ማለት እንችላለን። በቮሊዩም ግን ስንመጣ ቮሊዩሙም እንደዚሁ ሰምሽን ነው ማለት ነው። ስለዚህ እዚህ ላይ ተመጡ there is no expansion or contraction of mixing ሚክስ በሚደረግበት ጊዜ ሶሊቱ በሶልቨንት ዲዞልቭ በሚሆንበት ጊዜ ምንም አይነት የቮሊዩም መጨመርና መቀነስ አይኖርም ማለት ነው። ትክክል ነው። ሲ the heat of solution is 0 yes ዲ they deviate from Raoult law መልሱ ዲ ነው። አይዲያል ሶሉሽን ኦቤይ Raoult law ማድረግ የሚችሉ ናቸው ማክበር የሚችሉ
ሮዋልት ስሎ ብለን የምንጠራው ምንድነው? partial pressure of a mixture or a solution, partial pressure of a solution which is equal to pressure of solute ወይም partial pressure of solute plus partial pressure of solvent ይሄ ድምር ነው። ይሄ ደግሞ partial pressure ሲሰራ according to Dalton law partial pressure is equal to mole fraction of a certain component A times vapor pressure of pure component A በዚህ አይነት መልኩ ነው ያለው። ያንነች ለዚህ የደመር መስራት ይችላል። ስለዚህ አይዲያል ሶሉሽን ሮዋልት ስለሆን ኦቤ ያደርጋሉ ማለት ነው። Question number 9. The ratio of the number of mole of solute divided by the total number of mole ነው የሚለው። it is mole fraction. Mole fraction of solute ብለን ስናስቀምጥ mole fraction of solute which is equal to mole of what? Solute divided by what? Mole of solution ነው የምለው። ወይንም mole of solution ስንል n of solute plus solvent ወይም mole of solute plus solvent በዚህ አይነት መልኩ ማስቀመጥ እንችላለን። ስለዚህ mole fraction ነው ማለት ነው። A is the mole fraction of the solute. Yes, the mole fraction of the solute ማለት ነው። B the mole fraction of the molarity of the solution not. C the molarity of the solution አይደለም. D the normality of the solution. So the answer is the mole fraction of the solute ብለን እንጠራለን ማለት ነው። Question number 10. Which of the following liquid pair show a positive deviation from Raoult law? Raoult law positive deviation ሊያሳይ የሚችለው የትኛው ነው የሚለን በመጀመሪያ Raoult law እናስረዳችሁ። Raoult law ላይ a certain mixture ወይም ሶሉሽናችን የተሰራው solute A plus B ቢሆን እዚህ ላይ በደንብ ማየት ያለብን interparticle force between solutaችን A ቢሆን ማለት ነው which is equal to interparticle force between solventaችን B ቢሆን ማለት ነው። ይህ ደግሞ ከምን ጋር እኩል ነው? interparticle force between solute and solvent or solvation ማለት ነው። ይሄ አይዲያል ሶሉሽን ላይ የምናየው ነገር ነው። ይህ ማለት ደግሞ በፊገር ስንመለከተው እዚህ ላይ ሞል ፍራክሽን ይኖረናል። ሞል ፍራክሽን ማክሲመሙ 1 ነው። ያ ማለት ከፍተኛ ሞል ፍራክሽን በሚጠራው 1 ነው የሚመጣው። ስለዚህ እዚህ ላይ 0 ቢሆን 0.2 0.4 0.6 0.8 እዚህ 1 ብትኖረን ይሄኛው ኮምፖነንት A with increasing pressure ቢሆን ማለት ነው with increasing mole fraction partial pressure of a component increase ያደርጋል። በእንደዚህ አይነት መልኩ አስቀምጥ ነው። ይሄ partial pressure of solute ቢሆን ማለት ነው። ሁለተኛ እዚች ላይ ሞል ፍራክሽኑን ለምሳሌ 1 ካልን እዚህ ላይ 0 ነው። እዚች ላይ 0.2 ብንል የኛው 0.4 እዚህ ላይ ደግሞ 0.6 እንደምራቸው 1 ነው መምጣት ያለባቸው። 0.8 ለምሳሌ 0.8 plus 0.2 1 ነው። 0.6 plus 0.4 1 ይመጣ ማለት ነው። ይሄ ደግሞ የሶልቨንቱ ቢሆን with increasing mole fraction vapor pressure of solvent እንደዚህ increase ያደርጋል ማለት ነው። vapor pressure of solvent እንደዚህ ይጨምራል። ስለዚህ ይሄ P of B አል ነው ማለት ነው። ይሄኛው አይዲያል ሶሉሽን ቢሆን ይሄ ነገር አሁን የሰጠዋቸው አይዲያል ሶሉሽን ቢሆን ፖዚቲቭ ዲቪዬሽን ብለን የምንጠራው ይሄ ቶታሉ ነው። የሁለቱ ድምር ይሄ ነው። ከላይ ያስቀመጥኳት ድምሩ ነው። ይሄ ማለት P of solution which is equal to partial pressure of A plus partial pressure of B ነው ማለት ነው። አሁን ፖዚቲቭ ዲቪዬሽን ብለን የምንጠራው ይሄ የአይዲያሉ ፕሬሸር ቢሆን ቶታሊ የአይዲያሉ ፕሬሸር ቢሆን ምን ነው ማለት ነው? የሚክስቸራቸው ሁልጊዜ ከእንደነዚህ አይነት ሰብስታንስ የተለዩ ሰብስታንሶች ናቸው። ቢያንስ ሞለኪውሎቹ ሲሚላሪቲ የላቸው። አንዱ ፖላር አንደኛው ነን ፖላር ሊሆን ይችላል። አንደኛው ቮላታይል አንደኛው ነን ቮላታይል ሊሆን ይችላል። ሁለቱም ሲሚላሪቲ አይኖራቸውም። ብዙ ጊዜ ፖዚቲቭ ዲቪዬሽን የሚያመጡ ማለት ነው። ኔጌቲቭ ዲቪዬሽን እንደዚሁ። አሁን የሚክስቸሩ ፕሬሸር ከነበረው ከጨመረ ከአይዲያሉ እንደዚህ ከፍ የሚል ከሆነ ይሄ ፖዚቲቭ ዲቪዬሽን ብለን እንጠራለን ማለት ነው ስንሰራ። ስለዚህ ፖዚቲቭ ዲቪዬሽን የሚያመጡ ሰብስታንሶች ምን አይነት ሰብስታንሶች ናቸው እንመልከት። A ኦክቴን ኤንድ ክሎሮፎርም። ኦክቴን እና ክሎሮፎርም ስናወዳደር ክሎሮፎርም ብለን የምንጠራት ባይ ዘ ዌይ CH3Cl እና ክሎሮፎርም ፖላሪቲ አላት። ኦክቴን ደግሞ በጣም ስቴብል የሆነ ዋክስ ነው፣ ሊኩዊድ ሰብስታንስ ነው፣ ስቴብል ነው።
ከበቂ በላይ ስቴብል የሆነ ሞለኪል ነው። ይሄኛው ቮላታይል ኔቸር አለው በተሻለ መጠን ቮላታይል አለው ግን ኦክቴን ላይ አታች በሚደረግበት ጊዜ ፕሬሸሩ በጣም ይቀንሳል። የሚክስቸሩ ፕሬሸር ከእያንዳንዳቸው ኮምፖነንቶች በጣም ያነሰ ይሆናል ማለት ነው። ያ ማለት ፒ ኦፍ ሶሉሽን ፕሬሸር ኦፍ ኦክቴን ፕላስ ፕሬሸር ኦፍ ክሎሮፎርም ብለን ብናስቀምጥ መጀመሪያ ላይ የክሎሮፎርም ፕሬሸር ከፍተኛ ነው። የዚህኛው የኦክቴን ደግሞ በጣም አነስተኛ ቢሆንም ግን ፒውር ኮምፖነንቶቹ በፕሬሸር ይበልጣሉ። ሁለቱም ሚክስ ግን ስናደርግ ቶታሊ ይሄ ሃይ ፕሬሸር ያለው ቫፐር ፕሬሸር ያለው ወይም ሃይ ቮላታይል የሆነ ሰብስታንስ በኦክቴኑ ምክንያት ምንም አይነት ቮላቲሊቲ እንዳይኖረው ያደርገዋል ማለት ነው። ስለዚህ ኔጌቲቭ ዲቪዬሽን ይኖረዋል ይሄኛው ማለት ነው። ፕሬሸር ኦፍ ሚክስቸር ሌስ ዛን ፕሬሸር ኦፍ ኢች ኮምፖነንት ይሄ ኔጌቲቭ ዲቪዬሽን ብለን እንጠራዋለን። ቢ ቤንዚን ኤንድ ሚታኖል ቤንዚን እና ሚታኖልን ስናወዳደር ቤንዚን ነን ፖላር ነው ኢዝ ቮላታይል ነው ይሄኛው ደግሞ ፖላር ነው ኤንዶሶ ቮላታይል ነው ወይም ሃይ ቫፐር ፕሬሸር አለው ማለት ነው። ሁለታቸውም ሚክስ ስናደርጋቸው ደግሞ ይሄኛው ነን ፖላር ስለሆነ ሚታኖል ደግሞ ፖላር ስለሆነ ሁለቱም ቮላታይል ናቸው ግን ሁለቱም ሚክስ እናድርግ ብንል የባሰ ኢንተር ፓርቲክል ፎርሳቸው ሪፕል ኢች አዘር ያደርጋል ማለት ነው። ስለዚህ ሚክስቸሩ ትልቅ ፕሬሸር እንዲኖር ያደርጋል። ሁለቱም ሚክስ አይደርጉም ሪፕል ኢች አዘር ስለሚያደርጉ ቫፐራይዝ ነው የሚያደርጉት የባሰ ማለት ነው። ስለዚህ ከፍተኛ የሆነ ቫፐር ፕሬሸር ስለሚኖራቸው ፖዚቲቭ ዲቪዬሽን ይኖራቸዋል ማለት ነው። ሶ ዘ አንሰር ኢዝ ቢ። ሲ ኢታኖል ኢን ዋተር ሲሚላር ሞለኪሎች ናቸው ፖላር ናቸው። ዲ ዋተር ኢን ናይትሪክ አሲድ ይሄም ተመሳሳይ ነው ፖላር ናቸው። ስለዚህ ፖዚቲቭ ዲቪዬሽን የሚያመጣው ቢ ነው ማለት ነው። Question number 11. Which of the following is not a colligative property? አራት ኮሊጌት ፕሮፐርቲዎች አሉ። ቫፐር ፕሬሸር ሎሪንግ፣ ቦይሊንግ ፖይንት ኤሊቬሽን እንዲሁም ደግሞ ፍሪዚንግ ፖይንት ዲፕሬሽን፣ ኦስሞቲክ ፕሬሸር ብለን እንጠራቸው። ኤ ኦስሞቲክ ፕሬሸር የስ ኢዝ ኮሊጌት ፕሮፐርቲ። ሲ ቦይሊንግ ፖይንት ኤሊቬሽን የስ ይቻላል ኤሊቬት ማድረግ ነው። when non-volatile solid added to a pure solvent, boiling points of the mixture or solution increase ያደርጋል። this process is elevation. Freezing point depression yes same colligative property ነው but vapor pressure is not colligative property። ለእያንዳንዱ ሰብስታንስ ወይም ለእያንዳንዱ ፍሉድ ለሆነ ሰብስታንስ የግሉ የሆነ ቫፐር ፕሬሸር አለው። ያ ደግሞ ፕሮፐርቲ የሚክስቸር ሳይሆን ፒውር ስቴት ነው የሚኖራቸው ፕሮፐርቲ ነው ቫፐር ፕሬሸር በመጣው እና ኦስሞቲክ ፕሬሸር ነው እንጂ ቫፐር ፕሬሸር በፍጹም ኮሊጌት ፕሮፐርቲ አይደለም ማለት ነው። ቫፐር ፕሬሸር ሎሪንግ ግን ኮሊጌት ፕሮፐርቲ ነው። Question number 12. The addition of non-volatile solute to a solvent result in the lowering of what? ሁለቱ ይቀንሳሉ። ፍሪዚንግ ፖይንቱ እና ቫፐር ፕሬሸሩ due to the addition of non-volatile solute decrease ያደርጋሉ። A boiling point as well as ፍሪዚንግ ፖይንት አይደለም። ቦይሊንግ ፖይንት ሊቀንስ አይችልም ሊጨምራል። ፍሪዚንግ ፖይንት as well as vapor pressure yes ሁለቱም ይቀንሳሉ። ፍሪዚንግ ፖይንት ዲፕሬሽን and vapor pressure ዲፕሬሽን ለምንጠራው ወይም ፍሪዚንግ ፖይንት ዲፕሬሽን አለ vapor pressure lowering ሁለቱ ማለት ነው ይቀንሳሉ። vapor pressure as well as density አይደለም ሲጀመር density colligative property አይደለም። boiling point as well as vapor pressure እነዚህዎቹ ሊሆኑ ናቸው ማለት ነው። ሶ መልሳችን ፍሪዚንግ ፖይንት as well as vapor pressure ሁለቱም ምንድናቸው ማለት ነው due to the addition of non-volatile solute decrease ያደርጋሉ ማለት ነው። Question number 13. Phosphoric acid react with calcium hydroxide to form calcium hydrogen phosphate and water. The equivalent mass of phosphoric acid in this reaction will be ይለናል። ይሄን ስንሰራ እንዴት ነው ፎስፎሪክ አሲድ ይሄኛው ፎስፎሪክ አሲድ ማለት ነው react with calcium hydroxide give us calcium hydrogen phosphate plus what calcium hydrogen phosphate plus hydrogen gas no water ይሄን ፎርም ያደርጋል እና አሁን ጥያቄው ምንድነው የፎስፎሪክ አሲድ ኢኩቫለንት ማሱ ምን ያክል ነው የሚለን ይሄን ለመስራት ካልሲየም ሃይድሮጅን ፎስፌት ነው ፎርም የተደረገው በዚህ ሰዓት
ፎስፎሪክ አሲድ ሪሊዝ ያደረገው የሃይድሮጅን መጠን 2 ሃይድሮጅኖችን ነው ሪሊዝ ያደረገው። ስለዚህ ኢኩቫለንት ማስ ኦፍ ፎስፎሪክ አሲድ based on this reaction which is equal to molar mass of phosphoric acid divided by number of proton furnished by phosphoric acid or released by phosphoric acid in በሁለት እናካፍለዋለን። ሞላር ማሱ 98 ነው። 98 divided by 2 is 49 ይመጣ ማለት ነው። so the answer is 49። ለአሲድ ኢኩቫለንት ነምበር ሲሰሩ ነምበር ኦፍ ሃይድሮጅን ሪሊዝ ላደረጉት መጠን ታካፍላላችሁ ማለት ነው። ስለዚህ ይሄ በዚህ ሰርተናል ማለት ነው። question number 14 in non-volatile electrolyte dissolve in an aqueous solution with the same molar proportion or molality ማለት ነው as a non-electrolyte produce a the same colligative effect no ኤሌክትሮላይቶቹ ከፍተኛ የሆነ ቫንት ኦፍ ፋክተር አላቸው። ለምሳሌ ቦይሊንግ ፖይንት ኤሌቬሽን which is equal to ቫንት ኦፍ ፋክተር ታይምስ ሞላሊቲ ታይምስ ኬቢ ነው። ስለዚህ ቫንት ኦፍ ፋክተር አይ ብለን የምንጠራው ቻርጅ ኦፍ ካታዮን የቻርጅ ኦፍ ካታዮን ኤንድ ቻርጅ ኦፍ ዋት አናዮን ሰሚሽን ነው ማለት ነው፣ ድምሩ ነው ማለት ነው። ስለዚህ ለምሳሌ ካልሽየም ክሎራይድ ቢሰጠን ካልሽየም ፕላስ 2 አለ ኤንድ ክሎሪን ማይነስ 1 አለ። የማይነስ 1 እንደ ፖዚቲቭ ቆጥረን ቫንት ኦፍ ፋክተሩ 3 ይመጣ ማለት 2 + 1 ይመጣ ማለት ነው። ስለዚህ እዚህ ላይ 3 ስናደርግ 3 ታይምስ ኦፍ ኤምኬቢ ይመጣ ማለት ነው። እና እዚህ ላይ ማየት ያለብን ዘሲም ኮሊጌቲቭ ፕሮፐርቲ ኢፌክት የላቸውም። ሎወር ኮሊጌቲቭ ኢፌክት አይደለም፣ ከፍተኛ ለውጥ ያመጣል። ሃየር ኮሊጌቲቭ ኢፌክት ሶ ዘ አንሰር ሲ ዲ non colligating effect ነኖ ቮላታይል ኤሌክትሮላይት ነው የተባልነው። ስለዚህ ከፍተኛ የሆነ ኮሊጌቲቭ ኢፌክት ይኖራቸዋል ማለት ነው። ሶ ዘ አንሰር ኢዝ ሲ። question number 15 the last question according to Raoult's law the relative lowering of vapor pressure of a solution by a non-volatile solid is colligative property ነው። A equal to the mole fraction of the solvent ዋናው ነገር ከራውልት ሎ መካከል አንደኛው vapor pressure lowering ነው። vapor pressure lowering directly proportional to mole fraction of solute ነው። ስለዚህ vapor pressure lowering change in P which is equal to pressure of pure solvent minus a mixture solution አለ። ይሄ አንዱ ፎርሙላ አለ lowering ለምጠራው and change in P which is equal to mole fraction of solute times vapor pressure of pure solvent አለ ማለት ነው። ስለዚህ vapor pressure lowering directly proportional to mole fraction of solute ማለት ነው። so equal to the mole fraction of directly proportional to the mole fraction of solute so the answer is C ይሆናል ማለት ነው። ለዛሬ ዘይ ይበቃናል። ቀጣይ ፓርት 2 አብረን እናያለን። ቸር ሰንብቱ። መጠየቅ ያለባችሁን ነገር ጠይቁ። በቅርብ ጊዜ የላይቭ አዘጋጅላችኋለሁ። እዛ ደግሞ መጠየቅ ያለባችሁን ነገር ትጠይቃላችሁ ማለት ነው። መልካም የትምህርት ጊዜ ይሁንላችሁ።